ጤና ይስጥልን የተከበራችሁ የሐናና ዲስ ለታዊ ዜና ተከታታዮቻችን አዳዲስ መረጃዎችን ይዘንላችሁ ቀርበናል እስከ ፍጻሜው አብራችሁን ቆዩ። የደራ ህዝብ ወነቅ ጦር እንደተከበበ ታማኝ የሐናና ዲስ ምንጮቻችን ገለጹ። ካማራ ተቆርሶ የኦሮሞ ባለስልጣናት እንዳስተዳደሩት ብቻ ሳይሆን እንዳሻቸው እንዲቀጠቅጡት የተቻራቸው ኦሮሞ ባለስልጣናት በተደጋጋሚ የደራን ህዝብ በማናለበኝነት በመጨፍጨፍና በማፈናቀል እንዲሁም ሀብት ንብረቱን በመዝረፍ ስላራይ ከተጠመዱ እነሆ ድፍን 30 ዓመታትን አስቆጥሯል። ካማራ ተነጥቆ ለኦህዴድ በእጅ መንሻነት ከባዴን የተሰጠው ማንነቱና ርስቱን የተነጠቀው የደራ ህዝብ በተደጋጋሚ ከሚሰነዘርበት ማንነትን መሰረት ያደረገ ጥቃት ራሱን እየተከላከለ ቢሆንም አሁንም ኦነግ ዳግም ከበባ ማድረጉንና ጭፍጨፋ ቢፈጽም እየተዘጋጀ መሆኑን ምንጮቻችን ከቦታው ለሐናና ዲስ አድርሶናል። በመሆኑም መላው የደራ ህዝብ ራሱን ከአረመኔውና ህፃና ሴቶችን ከሚጨፈጭፈው የኦነግ ሰራዊት እንዲጠብቅና በተጠንቀቅ ላይ ተዘጋጅቶ ራሱን እንዲከላከል አስቸኳይ ጥሪ ቀርቧል። በተመሳሳይ በድራ በሚገኙ አማራዎች ላይ ተጥቀፈቶ የሚል መንግስታዊ ዘመቻ መጀመሩን ታማኝ ምንጫችን ለሐናና ዲስ ያስረዱ ሲሆን አሁን ላይ የደራ ሚሊሻዎች በከፍተኛ ችግር ውስጥ እንደሚገኙ ገልጸውልናል። በተመሳሳይ ከሰሞኑ በወለጋ የተለያዩ አካባቢዎች በአማራ ህዝብ ላይ ሲደረግ የሰነበተው የጅምላ ፍጅት ወደ አርሲ ጉጂ አጣየና ደራ መስፋፋቱን ታማኝ ምንጮቻችን ለሐናና ዲስ አስረድቶናል። በኦሮሚያ ክልል መንግስት በ37 ዙር ያሰለጠነው የኦሮሚያ ልዩ ኃይልና በኦነግና ኦህዴድ ጥምረት የሰለጠነውና ከባድ መሳሪያ የታጠቀው የኦነግ ሰራዊት ጥምረት በመፍጠር በአማራ ህዝብ ላይ ባወጁ ጦርነት በወለጋ የሚኖሩ አማራዎች ላይ ከፍተኛ የሆነ የጅምላ ፍጅት ሲያደርሱ የሰነበቱ ሲሆን አሁን ላይ ደግሞ ይህንን ጥቃት በመላ ኦሮሚያ ለማድረግ በአርሲ፣ በጉጂ፣ በኢላባቦር፣ በአጻየና በድር አካባቢዎች በግልጽ ጦርነት ማወጃቸውን ምንጮቻችን ለሐናና ዲስ አስረድቶናል። በመሆኑም አሁን ላይ ይህንን ሰው በላ ጭራቅ ቡድን ለመከላከል መላው አማራ ራሱን ከምንጊዜውም በላይ ማዘጋጀትና መታጠቅ እንዲሁም መደራጀት ያለበት ሲሆን አማራው የገጠመውን የህልውና ጦርነት በድል ለመወጣት አስፈላጊውን የጦር ዝግጅት ማድረግ አለበት ሲሉ ምንጫችን ለሐናና ዲስ ገልጾልናል። በሌላ መረጃም የጠቅላይ ፍርድ ቤት ፕሬዝዳንቷ መዓዛ አሸናፊ የስልጣን መልቀቂያ ቢያቀርቡም አማራጆች እንዲቆዩ የለመኗቸው ነው ሲሉ ታማኝ ምንጮቻችን ለሐናና ዲስ ገለጹ። የጠቅላይ ሚኒስትር አብይ አህመድን ስልጣን ላይ መውጣት ተከትሎ ባለፉት 4 ዓመታት ስልጣን ላይ የነበሩት የጠቅላይ ፍርድ ቤት ፕሬዝዳንቷ መዓዛ አሸናፊ የስልጣን መልቀቂያ መዝገባታቸው ተረጋግጧል። መዓዛ አሸናፊ ማለት የስደተኛና ባይቷ ልጅ ስትሆን እናቷ ወይዘሮ አስካለች ተገኘ የተወለዱት በምስራቅ ጎጃም ዞን ነፍሴ ማርደራ ገሰስ መካኤል ተብሎ በሚጠራ በረሃማ ቀበሌ ሲሆን በስደት ወደ መተከል አውራጃ ተጉዞ ነዋሪዎቹን ሲገፉ ከአቶ አሸናፊ መንግስቱ ጋር ተጋብቶ አሁን ቤንሻንጉል ጉሙዝ ክልል የቀድሞ በተከል አውራጃና በወለጋ ተዘዋውሮ እንደኖሩ ውስጥ አዋቂ ሐናና ዲስ ምንጮቻችን ያስረዳሉ። በመሆኑም ሙሉ አማራ የሆነችው መዓዛ አሸናፊ በኢህአዴጋዊ ህገ መንግስት መሰረት ኦሮሞ እንደሆነች ተቆጥራ የኦሮሞን ኮታ ለመሙላት በአብይ አህመድ ስልጣን ሲሰጣት ባለፉት 4 ዓመታት ከፍተኛ የሆነ የፍትህ እና ርትዕ ጉድለት እንደነበረ አሁንም እንደቀጠለ መሆኑ ግልጽና ግልጽ ነው። የፖለቲካ ጣልቃ ገብነትን መቋቋም ተስኖኛል የምትለው መዓዛ አሸናፊ የጸጥታ አካላት ከጠቅላይ ፍርድ ቤቱ በላይ ሆኖ ያሳመማቸው ወይዘሮ መዓዛ ስልጣን ለመልቀቅ ለሾማቸው ለተወካዮች ምክር ቤት አፈ ጉባኤ ለሆኑት ታገሰ ጫፉ መመልከቻ መቅረባቸው ተሰምቷል። የጠቅላይ ፍርድ ቤት ዳኛ የስልጣን መልቀቂያ ለፓርላማ አፈ ጉባኤ ቢያቀርብም ስልጣን እንዳይለቁ ከጠቅላይ ሚኒስትር ጀምሮ እስከ አማላጆች ድረስ ጫና እያደረጉባቸው መሆኑንም ሐናና ዲስ ከታማኝ ምንጮቹ አረጋግጧል። ወይዘሮ መዓዛ አሸናፊ ለፍትህ አካላት ፖሊሲዎች ያላቸውን ቅርጽ ለፍርድ ቤት ለመታዘዝ አካላት ዝግጁ አለመሆናቸው የፖለቲካ ውኩይ ሚና የህግ በላይነትን ለማረጋገጥ እንቅፋት ሆኗል፣ ይሻላሉ ብለን ስንጠብቅ ብሶባቸዋል፣ ስለዚህ ስልጣንን እለቃለሁ ሲሉ በተደጋጋሚ ለቅርብ ሰዎቻቸው ይናገሩ እንደነበር ተሰምቷል። ወይዘሮዋ የስልጣን መልቀቂያ ለፓርላማ እንዲቀርብላቸው ለታገሰ ጫፎ ብታቀርብም ታገሰ ጫፎ ለፓርላማው ይዞ ከመሄድ ይልቅ ደብዳቤውን ይዞ የሄደው ወደ ጠቅላይ ሚኒስትር መሆኑን ወይዘሮ መዓዛ አሸናፊን አስቆጥቷል ይላሉ ምንጫችን። ወይዘሮ መዓዛ በስልጣን እንድትቆይ አማላይ ከተላኩት መካከል ፕሬዚዳንት ወይዘሮ ሳህለወርቅ ዘውዴ እንደሚገኙበት ለሐናና ዲስ የተናገሩ ምንጮቻችን ገልጿል። ወይዘሮ መዓዛ አሸናፊ ስልጣን በቃኝ፣ ረፍት እፈልጋለሁ፣ ለቤተሰብ ጊዜ ያስፈልገናል ብትልም ስልጣን እንዳትለቅ ከየአቅጣጫው ጫናው በርትቶባታል። ወይዘሮ መዓዛ ስልጣን ብትለቅ የሞተው የፍትህ ስርዓት በፖለቲካ ተሿሚዎች እንደሚቀበር ታዛቢዎች ይናገራሉ ሲሉ ውስጥ አዋቂ ምንጫችን ለሐናና ዲስ አስረድቶናል። በሌላ መረጃም ዛሬ ከአዲስ አበባ ወደ ጎጃምና ጎንደር በሚወስደው መንገድ ላይ ቱሉ ሚልኪ በተባለ ስፍራ
አካባቢ አራት ተሽከርካሪዎች ሲታገቱ አብዛኞቹ ተሽከርካሪዎቻቸው ደግሞ ተቃጠሉ ይላል ምንጫችን። ዛሬ ህዳር 28 ቀን 2015 ዓመተ ምህረት ማለዳ አዲስ አበባ ወደ ባህር ዳር በሚወስደው መንገድ ላይ ቱሉ ሚልክ አካባቢ በጉዞ ላይ የነበሩ አራት ተሽከርካሪዎች በኦሮሚያ ልዩ ኃይል ታግተዋል። በተለይ ከፍቼ እስከ ጓጽዮን ባለው መንገድ ላይ ላለፉት ዓመታት አሽከርካሪዎች፣ ተጓዦች፣ መገናኛ ብዙሃን ባለሙያዎች፣ የሃይማኖት አባቶች፣ የተሽከርካሪ ረዳቶች እና የተለያዩ የማህበረሰብ ክፍሎችን በማገት ከአንድ እስከ 2 ሚሊዮን ብር በሰው እያስከፈሉ ታጋቾችን ሲለቁ ቆይቷል። መክፈል ያልቻሉትን ደግሞ ግንባራቸውን በጥይት እየበሱ አስክሬናቸው ለቤተሰቦቻቸው ልከዋል። የኦነግና የኦሮሚያ ልዩ ኃይል ታጣቂዎች በጋራ በመሆኑ ከዚህ ቀደም እገታው የሚደረገው በምሽት ነበር። ይሁን እንጂ ከሰሞኑ ግን እገታው በይፋ በተለየ መልኩ በጠራ ፀሐይ በኦሮሞ ልዩ ኃይል፣ በኦሮሞ ትራፊኮች፣ በኦሮሞ መደበኛ ፖሊስና ወጣት እንዲፈጸም ከሽመለስ አብዲሳ አስተዳደር ትእዛዝ እንደተሰጠ የመረጃ ምንጮቻችን ለሐናን አዲስ አስረድቶናል። የወለጋ አማራዎች ሞት እንደ ተራ ነገር መታየት ከጀመረ ድፍን 3 ዓመታት አስቆጥሯል። እኔም ብዙ የቅርብ ዘመዶችን በሰው መሳይ አውሬዎች ተነጥቄያለሁ። ጥቂት የማይባሉ ዘመዶች አስክሬናቸው እንኳን ሳይቀበር የጅምና ውሻ ሳይሆን ቀርቷል። ይሄ ሁሉ ሲሆን ሞትን ከመላመድ የተነሳ ለሐዘን እንኳ አልተቀመጥኩም ሲሉ አንድ የሐናን አዲስ ምንጫችን በመሬት ተናግሯል። ባለፈው ኪረሙ ላይ የሆነው ነገር ግን ውስጤን አደማው፣ ሰው ሆኜ መፈጠሬን ጠላሁ ይላሉ አስተያየታቸውን ለሐናን አዲስ ያጋሩ ምንጫችን። ነገሩ እንዲህ ነው። ኪረሙ ላይ ኦነግ ይሁን ኦሮሞ ልዩ ኃይል ተለይቶ የማይታወቁ ታጣቂዎች ከነቀምት ተጭነው እየመጡ ነው ሲባል አቅም ያለው ሁሉ ወደ ሀሮ ሸሽቶ ሲሄድ፣ አቅመ ደካሞችና የተወሰኑት ወጣቶች ይዛው ይቀራሉ። ታጣቂዎቹ ገብቶ ቦታ እንዳያዙ ከየት እንደመጡ የማይታወቁ ወጣቶች ቤት መስበር ጀመሩ። አቅመ ደካሞችና ጥቂት የአማራ ወጣቶች ነገሩ ለህይወታቸው አስጊ መሆኑን ሲረዱ ተራሮጦ ልዩ ኃይሎች ወዳሉበት ካምፕ ተጠጉ። የ91 ዓመት አዛውንትና ከወለደች ገና 15 ቀን የሆናት ወላድ ይገኙበታል። ኤዜክቶ የተቀመጡን ቤት እያስከፈቱ ካምፕኛ ጋር ተጠጉ ብለው ሰበሰቧቸው። ከኋላ ለሰባት ቀናት ያክል ያለምንም ምግብ አስቀምጠው ባለፈው ሐሙስ ማታ ህዳር 1 ቀን 2015 ዓመተ ምህረት ሁሉንም በአንድ ቦታ ረሸኗቸው። ጠዋት ሁሉንም በጅምላ መቃብር ከቀበሩ በኋላ መረሸናቸውን ደውለው አሳወቁን። በተከለ የታወቁ 81 ሲሆኑ ማንነታቸው ያልታወቁ ብዙ ሰዎች ይገኙበታል። ከነዚህ ውስጥ 21 የአንድ ቤተሰብ አባላት ናቸው ይላሉ ምንጮች። ሐናን አዲስ ወይም ይህንን ጉድ ምን ትላላችሁ? የገደላቸው እኮ ጫካ ኦነግ አይደለም፣ ህግ አስከባሪ ነኝ ብሎ የመንግስትን ካባ ለብሶ የመጣ የከተማ ሰው በላ ኦነግ ነው። ይህንን ጉድ ምን ትሉታላችሁ? እኔ ሳልቻልኩም መፈጠሬን ጠላሁ ይላሉ ምንጫችን። መከላከያ ጭራሽ በእነዚህ አካባቢዎች እስካሁን አልገባም። መከላከያ የገባው ጉትን ከተማ ነው። ጉትን ደግሞ ከኪረሙ 100 ኪሎ ሜትር ትርቃለች። በትላንትና ሁለት 40 መኪና ልዩ ኃይልና የገባው አሁንም ጭፍጨፋው ቀጥሏል። ለአማራ ህዝብ ወለጋ ማንም እየደረሰለት አይደለም ይላሉ ምንጫችን ለሐናን አዲስ ያስረዱም። በተመሳሳይ በወለጋ ለተፈጸመውና እየተፈጸመ ላለው የአማራ ውጭ ጥቃት የኦሮሞ ባለሀብቶች እጃቸው እንዳለበት ተነግሯል። የመረጃ ምንጫችን በወለጋ የአማራዎች ዘርፍ ጭፍጨፋን በተመለከተ ባወጡት አዲስ መረጃ አካባቢው የኦሮሞ ባለሀብትና ኢንቨስተሮች እጃቸው እንዳለበት አስረድቶናል። ወለጋ ባንገርጉትን ከተማና አካባቢዋ ተቀዝቅሶ በቀጠለ ጥቃት ከፍተኛ መዋለ ነዋይ ወይም ገንዘብ ወጪ በምንመደብ ህዝብ ለማስጨፍጨፍ ኦነግን በማገዝ የኦሮሚያ ልዩ ኃይልን ዩኒፎርም በመግዛትና በመልበስ እንዲሁም የኪስ ገንዘብ ለአንድ ኦነግ በአንድ ቀን 6000 ብር የኢትዮጵያ ገንዘብ በመመደብ ግጭትን እየፈጠሩ ያሉ የአካባቢ የኦሮሞ ባለሀብትና ኢንቨስተሮች መሆናቸውን በርካታ ታማኝ ምንጮቻችን ለሐናን አዲስ አስረድቶናል። እነዚህ የወለጋ ባለሀብትና ኢንቨስተሮች ከብሔራዊ ባንክ ከፍተኛ ገንዘብ የተበደሩ ግለሰቦች መሆናቸውን ምንጫችን በማስረጃ አስደግፈው ገልጸውልናል። በወለጋ በሁሉም አካባቢዎች የተከፈተውን ጥቃት ሸሽተው ጫካ የገቡ ንጹሐን አማራዎች ከበባ ውስጥ ስለሆኑም መንግስት በአስቸኳይ ሊደርስላቸው ጠይቋል። ሰሞኑን በኦሮሚያ ክልል ምስራቅ ወለጋና ሀሮ ጉድሮ ወለጋ ዞኖች አካባቢ በተከፈለው ጥቃት ምክንያት ከሞት የመለጡ በርካታ የአማራ ተወላጆች ተፈናቅለው በጫካ ውስጥ ለከፍተኛ ራብ የተጋለጡ መሆናቸውን የገለጹት ምንጫችን መንግስት እንዲደርስላቸው ጠይቋል። ምንጫችን በጉትን ከተማ በነበረው ውጊያ በአንድ መንደር ብቻ 16 ሰዎች አስክሬን ሲቀበር ማየታቸውን በስልክ ደውለው ለከፋ ረሃብ ላይ መሆናቸውን ገልጸውልናል። ራሳቸውን ለማትረፍ በየጫካ የተበተኑ ሰዎች ደግሞ ለረሃብ ከመጋለጣቸውን ባሻገር ከበባ ውስጥ ናቸው፣ ድረሱላቸው ሲሉም ከሞት ያመለጡ ተፈናቃዮች ተማጽነዋል። የኦሮሚያ ክልል መንግስት አካባቢያቸውን እንዲጠብቁ ራሱ ያስታጠቃቸው ሚኒሻዎች ጽንፈኛ ፋኖ በሚል የሌለ ስም ሰጥቶ እየገደላቸው ነው ሲሉ ነዋሪዎች ለሐናን አዲስ አስረድቶናል። ባለፈው ቅዳሜ ጉትን በተባለችው ከተማ የኦሮሚያ ታጣቂዎች ማንነትን መሰረት ያደረገ ጥቃት መፈጸማቸውን፣ ንብረት መዝረፋቸውንና ማቃጠላቸውን፣ በርካቶችን ደግሞ መግደላቸውንና ማፈናቀላቸውን
هانو مزو عماراوش بكباباوز تسلمي غنيو منغس رسلاتشو سيلو ترياس سميتوالم كزيبا تجماريم 52000 حزب 4000 ويم 5000 يالبلط اساو دغمو ودا بحردان مغباتو نانسيتو ليلاو بچاكاو يتغولالا مهونون گالتسوال سلاهونم ماهونو مسمرون تكافتولن بنوطا سيلو ملكتي استلالفو سيون يوتاچو لماترف بيچاكا يتبتنو نواريوچ تكبوال يميلو تاستاي ساچوچو يورما يكلل منغس تكباباياچون اندي طبقو راسو ياستاتقاچو مينيشاوچ እንደገደላቸው ምንጫችን ለህነነ ዲስ አስረድተናል።